ይስጥልኝ ተከበራችሁ ውድ አድማጮቻችን፣ ሄዳና ኮኔክሽን ነው የኢትዮጵያውያን ብቻ በሆነው በኢትዮ ኤፍኤም 107.8 ላይ ያለ ስስት ያለ ገደብ በሚሊዮኖች የምንደመጥበት የዕለተ እሁዱ እሁድን በሳቅ ከእናንተ ጋር ቆንጆ ጊዜ የምናሳልፍበት ሰዓት ላይ ይኸው ከች ከች ሳ ብለናል። ከንቀል ፊቅስ ከሰንጀ ዘለሎ ሶሪ በየበለኛ ሳቋ ወላላ እንዴት ነሽ ለበላ ተረንደ ታደረቻች ቆንጆ ያየነ ድርሹዳና ሰላም አድረና እንጂ ድርሹዳና ሄፓ ሰባ ዘቦ ቆንጆ ያለች ኦ አንጀ ዘለስ በላ ኦ ዘቦ ቆንጆ ያለች አንጀት በላ ጣች ሌሎነች ድርሹዳነ እንጃመኝኔ ፈራሁኔ። አድማጮቻችን እንግዲህ ደህና ኮኔክሽን ቀጥሏል። እስከ 8 ሰዓት ተኩል ከእናንተ ጋር ቆንጆ ጊዜ የምናሳልፍበት ሰዓት ላይ ነው የምንገኘው። ደስታን ቢጋሩት እጥፍ ይሆናል፣ አዘንን ሲጋሩት ደግሞ ይቀንሳል የሚባል ነገር አለ። ለዛ ደስታችንን እየተጋራን እስከ 8 ሰዓት ተኩል ከእናንተ ጋር ቆንጆ ጊዜ የምናሳልፍበት ሰዓት ላይ ነው የምንገኘው። ሳያማሙቁ መሳቅ አዎ ሳማሙቁ መሳቅ ለብዙ ችግር እየዳረገ ነውና ሳማሙቁ ደረሰ አይድረስባችሁ ወዳጆች። ከእናንተ መቼ የሚበልጥብኝ ነገር የለም። ለዛ ጥንቃቄ በደና ጂ ማማሙቀን እንመለሳለን። አሪፍ ጊዜ ከኛ ጋር ቻችን እና ማሙቃለን። ሳማሙቁ በሳቅ ለበርካታ ነገሮች ያጋልጣል። ለመንጋጋ ቆልፍ፣ ለጥርስ ፍንጭ፣ ለአፍ ወለምታ፣ ለምላስ ቁርጥማት ያጋልጣልና መተዳደሪያችን እርሶ ሳቅ ነውና ጥርሶን ባኮ ባግባቡ ይጠብቁ። እና ማሙቃለን ከዳና ኮኔክሽን ጋር እስቲ ክላስ ያለው በክላሱ፣ ትራስ ያለው በትራሱ፣ ምላስ ያለውን በምላሱ፣ ተመችቶት ይደር ይላል ዳና ራሱ። እንደ ከዋክብት እንደ ጨረቃ እንደ ደመና እንደ ፍላጻ አናስከፍልም። የዳና ልጆች ይዘመተናል ቀልብ በነጻ መኮምኮም ነው ወዳጄ። ከያ ጋር ቆንጆ ጊዜ ኮሜዲያ ዘዶ ከኔ ጋር ለቀላጥፏል ፕሮግራሙን አሪፍ አርጎ እንደተለመደው። እኔ መዳና ልጅ ድርሹ ዳና አለው ኦልዬ ቴክኒኩን ያሳልጠዋል አሪፍ አርጎ። ከኛ ጋር ቆንጆ ጊዜ በድጋሚ አሳብ አስተያየት፣ ዛቻ ማስፈራሪያ ካለ ቡጤም ካለ ይላል አንፈረም። ቡጤው ለሷ ብቻ ይላል በቃ አንድ መኖር ነው ለእኔ። ማኪያት ስታገኝ ማኪያቱ ጋብዘኝ እንዳትመት። ለዛ አድማጮቻችን 6321 ላይ ሀሳብ አስተያየታችሁ ላኩልን፣ በአክብሮት እንቀበላለን ማለት ነው። ዜዲ እንዴት አለፈ ሳምንቱ? ሳምንቱ ሰላም ነው አሸወላ ነው ሳምንቱ ላይ ባለበት እያልንበት ነበረ። እሱ ቆይቶ እንዳይጨማለቅብን እንጂ አይጨማለቅም አባቶ ነው ይጨማለቃል። አሪፍ ጊዜ ነበር ያሳለፍነው ሳምንቱ። ያው የበዓል ማግስቶች ነበሩ የቀሩት ቀናት ቆንጆ ነበር። አሁን ደግሞ ያው ጥምቀትን ለመቀበል እያሟሟቅ ነው የምንገኘው። ጥምቀት እናንተ ነው ወዳጅ ጥምቀት የጋራ ነው ማኪያ ወርወራለ ወርወራለ ስንት ነገር አለ። እኔም በአቅሜ 3 አይፎን ገዝቻለሁ ለወራ ሎሚ እንደሆነ ሸበይ ነው ግብሎች ሬዲ ትላለ። ሬዲ ነው አልባጮቻችን። ሳጫዋታው ይደምቃል ከኛ ጋር ደስታችንን እንጋራዋለን። ትምህርት ከሌለው ቀልድ ይሰውረን ብለናል አይደለ? ቁም ነገርን ፓስ እናደርጋለን በየመሀሉ። አልባጮቻችን የዜማ ግብዣ አለን። ጅግ የምንወደው ቴዲ አፍሮ ደስ የሚል ስቃይ የሚለውን ቆንጆ ሙዚቃ ተገባብዘን እንመለሳለን። ኦሊ ያስደምጠናል። ጭንቅ ሀዘን ትካዜ ካለ አቴንሽን አቴንሽን ለዳና ኮኔክሽን።
አድማጮቻችን ተመልሰናል። ዳና ኮኔክሽን ነው እስከ ፕሮግራማችን መቀደረስ አብራችሁን ትቆዩ ዘንድ ያክብሮት ግብዣችን ነው። ዲሲን ያስቀደማችሁ 6321 ላይ በርካታ አድማጮች ከኛ ጋር እንዳላችሁ እየተገለጸልን ነው። ከልብ አድርገን አመሰግናለን። ዳና ኮኔክሽን ነው። በዛ ላይ ዕለተ እሁድ ነው። የቤተሰቡ የባንክ ሂሳብ ደብተር ነው ሲያሻው የደስታው ዋስ ጠበቃ ነው። በጥብቅናውም ላይ አለንበት። ለዛ ወዳጆች ወዳጆች ኑሮ ማስጨነቁ አመሉ ነውና እንዝናና እያልን ነው። ሲጨነቅ የሚያምረው ጭማቂ ብቻ ነው። አትጨናነቁብን አድማጮች፣ ጫታችን ይቀጥላል። ድርሻ እንግዲህ ያው በዓል ካለፈ በኋላ የበዓል ሰሞን ቤተዘመድ መጠያየቁ ያው ግድ ነው። የተለመደ ነው። ያው በዓልን ብዙ ጊዜ ቤቱ ያሳለፈ ሰው በዓል ካለፈ በኋላም እንደዚህ እራት ግብዣ መሳ ግብዣ ይጠራራል። ሳምንቷን አንዷን ሳምንት ማለት ነውና አንድ የተከበረ ሰውዬ እንግዲህ ያው አጎቴን ቤት ራት ይጋብዘው እና ይሄዳል አጎቴ እና ሰውዬው በቅርብ ነው ያገባው። በጋጣሚ እና ቤቱ ገባን ተቀመጥን ምናምን ፈልሰሳለን እና ጋጣሚ ነው የነበርኩና ኦኬ ደስ ይላል። እንዴት ነው እናንተ ሰርጋችሁን ብቻችሁን በላችሁ አይደሉ ነው ይላል አጎቴ። ከዛ ሰውዬው ኦ ይቅርታ በእናትህ ያኔ እኮ ብዙ ሰው እንግዳ በዝቶብን ሳንጠራ ቆይ እንደውም ቪዲዮውን ልክፈትልህ ምናምን ይልና የሰርግ ቪዲዮውን ሰውዬው ይከፍታል ማለት ነው። እና አጎቴ እያየ ይሄ መቼው ሰልፍ ነው አለ። ኖ ሰልፍ አይደለም ይሄ እኔ ሰርግ ነው። ሰርግ እኮ ነው። ታዲያ ምን ሆኖ ነው እግረኛ በዛበት? የሰውየው ሚስትም እንዲያውም እርሳ ብዙ ነገር አውቃሉ ተብያለሁ፣ ጣፈንታም አነባሉ ተብያለሁ፣ እስቲ እኔን ሲኒ አንብቡልኝ ብላ ሲኒዋን ይዛ መጣች። ምን ችግር አለ ሲኒዋን እንደዚህ ቀና አድርጎ እያየ እንደን ፊንጫ ዘመድ አለሽ አለ። ኧረ የለኝም ትላለች። ወንጂ ዘመድ አለሽ? የለኝም። መተሃራስ? ኧረ የለኝም ጌታ። ታዲያ የሁሉ ስኳር ምንድን ነው? ራሲን አንዳንድ ጊዜ አስቸጋሪ ነውና አጎቴ በተለይ እሱ ጋር የእሱን አገልግሎት ፈልገው የሚመጡ ሰዎች የሚያሳየው ባህሪዎች አሉ። አንድ ሰው አሁን በጣም ታመመና የዘመናዊ ሆስፒታል የመንግስት ሆስፒታል ታየ። ካንሰር ነው እና በቃ በቅርብ ጊዜ ትሞታለህ ምናምን የሚል መረጃ ይሰማና የባህል ሕክምና ልሞክር ብሎ እኛ ቤት ይመጣል። እና በሽታውን አልተናገረም መጀመሪያ። እስቲ እንደዚህ አይነት ስሜት ይሰማኛል እና እስቲ ምንድን ነው በሽታው ምናምን ሲሉ አጎቴ አየው መድኃኒት ቀመመ ምን አለ። እስቲ እቺን ውሰዳለው። ሰውየው ጠጣ። አየው አሁንም ቼክ አረገው። ያው ነው ሲስተሙ። ኦ ኦ በጣም አዝናለሁ በጣም አዝናለሁ። ውጤትህ እንደማሳየው ከሆነ ከአስር ቀን በላይ እድሜ የለህም አለው። ሰውየው ምን ቢል ጥሩ ነው? አይ ያንተንም የመድኃኒት ሂሳብ ሳልከፍል መሄዴ ነው። አጎቴ ከዛ ምን ቢል ጥሩ ነው? አስር ወር ተጨምሮልሃል፣ ሂሳብን ይዘህም አትሞትም ማለት አስር ወር እዛው የጨመረበት። በነገራችን ላይ ያው መዳፍ በማንበብ ምናምን ይታወቃል። በተለይ ሴቶችን እጅ ማንበብ በጣም ይወዳል። እንደምን አፍቃሪ ነሻል ይላልና ሁል ጊዜ እኔ ባይረሳኝ የቢኒ ባለቤት አንዴ ወልደ አርባ ምንጭ ሄደን ነበርና እናትየዋ በጣም ተጫዋች ናቸው። እንዳጋጣሚ ሆነው በጣም ይፈልጓት ሰራተኛ ነበረች። በቃ እንዳትሄድባቸው ይፈልጋሉ ምናምን ነገርና አንድ ቀን ከጎረቤት ቡና ጠጥተው የማታ ተማሪ ናት፣ ሲመለሱ የሆነ መኪና ሲያልፍ መብራት አሳያቸው። ጨለማ ስር ቆማለች ከማታ ከትምህርት ቤት መልስ። እጮኛ ምናምን ፍቅረኛ አድናቂ ያላትና ያዩና በቃ ይገባሉ። ልትሄድብኝ ነው በቃ ልታገባ ነው በሚል ሀሳብ ይጨናነቁና ጠዋት ላይ እስቲ ቡና አፈላይልኝ ምናምን ይሏታል። ዛሬ እኔ ነኝ የምቀዳው ይላሉ። አፍልተው አያውቁም። እንዴት ይሄ ለምን ምናምን ስትል በቃ እኔ ካልቀዳው ምናምን ብለው ይቀዳሉ። ለሁሉም ይሰጧቸዋል። አንድ ቤት ውስጥ የሚሰራ ልጅ አለ። ከዛ ቡና ጠጥተው ሲመልሱ ሲኒያቸውን ማየት ጀመሩና ማታ አሏት ከትምህርት ቤት ስትመለሽ አንድ ትልቅ መኪና ወራ ቡኑ ነው እንደው ምናምን ባጠገብሽ አልፏል ስ አዎ ትዬ አልፏል ትላቸዋለች። ከዛ ይመስለኛል አብሮሽ ያለው ወንድ ይሁን ሴት ማያዋጣሽ ሰው ነው ምናምን ነገር ይላታል። እና አብሮሽ ምናምን ማይዘልቅ ሰው ነው ልጄ፣ አደራ እንዳትታለይ፣ ጉድ ሊያረግሽ የፈለገ ሰው ነው ምናምን እትዬ ይቅር በልኝ አገባሻለሁ እያለ እያለ ከዛ በዚህ መሀል በጣም ትልቅ ፔርሙዝ ነበር ቤት ውስጥ ለካ
ከአመት ከመናምን በፊት ተሰብሯል ፔርሙዙ በጣም ትልቅ ፔርሙዝ ነውና ይናደዱ ነበሩ ለፔርሙዜን የሰበረ ሰው እዚህ ቤት መናምን ይላሉ ቤት ውስጥ ያለው አንዱ ልጅ ምን ቢሉ ጥሩ ነው እቴ የፔርሙዙን ነኝ ነኝ የሰበርኩ አንዳንዴ እናቶች ይጠቀማሉ እንደዚህ አይነት ሲስተም በጣም ብሪሊያንት ናቸው ልጆቻቸውና ባለፈው እንደዚሁ ሰውየው እንትን ይላል ከእንትን ጋር በተያያዘ ነውና የትዳረ ስላልሽ ቅድም ከዚህ ብሎይ ነውና እየተፈተነ ነው ሰውየው እየተጠየቀ ነውና እሺ አሁን አንተ ገንዘብ አበደርክ ለሆነ ሶስት ሴቶች አንደኛዋ በጣም ዘነጠችበት አማረባት በጣም ቆንጆ ሆነችበት ሁለተኛዋ ደግሞ ነገደችበት በገንዘብ ዋተረፈችበት ሶስተኛዋ የሰጣሃትን ገንዘብ ሙሉ ይዛ በሳምንቱ መጣች ከሶስቱ የትኛውን ታገባለህ ሲባል ትልቅ ዳል ያላትን ይያዘው ትላለህ አንዳንድ ግዜ የሰውሽ ምርጫና መልካም አስተጋሪ ነው በጣም እንዴ አንዳንዱ በመተስተካከለች ያገባታለው ቢልም ዋናው መልኳ ነው ቁመናው ነው ምናምን ይደረጋል ዋው አርማጨቻችን አሪፍ ግዜ ከኛ ጋራ ለተሁድ ነው ዳና ኮኔክሽኖች ነን 6321 ላይ 6321 ላይ ዲሲኒ ያስቀደማችሁ ቴክስቱ ላይ አሳባችሁን ላኩልን በአክብሮት ነው የምንቀበለው አድማጮቻችን ስለ ደስታ ስለ ሀዘን ስለ ጭንቀት ለኛ ተውት እያለን ነው አድማጮቻችን እስቲ በቴክስት ቁጥራችን ላይ ያዝናናችሁን ቀልድ አጠር አጠር እያረጋችሁ እንዷዝ እንዲሚባል ነገር አለ ያዝናናኛል የምትሉት 6321 ላይ ላኩልን አድማጮች በአክብሮት እንቀበላለን ኦሊ የመልእክቶች ያስደምጠንና ተመልሰን እንገናኛለን አሪፍ ጊዜ በያላችሁበት አርማጮቻችን ተመልሰናል ዳና ኮኔክሽን ነው የለተ እሁዱ ፕሮግራማችን እየተደመጠ ነው የሚገኘው በዲጂታል ዘመን እያዳመጣችሁ ነው ያለ ኮርት አንቴና መፈለግ ምናምን አይደለ እንዴ በዲጂታል ዘመን ያለ ኮርት አንቴና አባችን 107.8 ላይ ያለስስት ያለገደብ እየተሰማ ነው ከልብ አርገና መሰግናለን አድማጮቻችን እንግዲህ በህይወት መንገድ ላይ አንድም ያለድንበት ድም አልደረስንበት ወይ በጅምር ያለ በፈጠነውና በዘገየው ማል ዘዲስኪ ጋር መደረስስ ካሁን ያልታየ አልፍ መንገድ አለ ደርሰ ይሄ ደግሞ ዳና ኮኔክሽን አድማጮችን ሁሉ ወደ ሀሴት ማማ በመቾት የሚያደርሰው አዲሱ የፍቅር ደስታ መንገድ ነው በኢትዮጵያው ያለሰን ኔም ድርሹ ዳና ኮሜዲያን ዘዶ ስንጫወት ያለንን ሳንሰስት በአራቱ ማዕዘን የትም የትም ሁኑ ደስታው በዳና ነው ስንስቅ ያምራል ቀኑ እኛ ኢትዮጵያውያን በነገራችን ይችላል ኳንተ ጫውተን እንኳንተ ቀልዶ እደስታ ምንጭነን አይደል እንደዚህ ዶ ማጣርጣሮስ ካለሽ ድርሱ ካለሽ ዘዶ አዘኒ ይመጣል ተንበርክኩ ደስታ ይመጣል አጉብዶ ካለ ዘዶ ካለሽ ድርሱ አዘኒ ጠፋል ድራሹ የታባት አያለ ኖርማጮቻችን ሰሞኑን እንግዲህ አንድ ሚስቱን ወደ ውጪ ላከባል ጸባዩ ተቀያየረ ምን ነው አይ ዶንት ኖ ምናልባት ሰዎች እንደሚሉት ከሆነ እሷ ከሄደች ወዲ ያው አይምሮም ትንሽ አብሮ ሾጣርጎታል የሆነ ነገር የሆነ የለቀቀሽ ዋለ የተባለ ነው ሰፈር ውስጥ እና ሰውየው የሚያደርገው ነገር ሁሉ ግራ መሆን ጀመረ ሚስቱን ኢሮፕ ልኳል ማታ ማታ ጥላ ይዞ ይወጣል ፀሐይ በሌለበት ቀን ቀን ገብቶ ይተኛል ቤቱ ስራ ይሰራም በቃ የህይወት ዘይቤው ሁላ ተቀያየረ ተዘበራረቀና ነፍስ አባቱ ይምጡ ተባለና ልጄ ምን ነው ምን ገጠመ ቀን ለሰራዊት ምሽት ለአራዊት እንደተባለ ነው ምን ሆነ ነው በምሽት ጥላ ይዞ የምትዞረው አሁን አባ እኔ ምስት ሳገባ ምን ብሎኛል እርሶ ራስ ስቃይዋን ተሰቃይላት ደስታዋን ተደሰትላት ሀዘኗን አብረህ ይዘን ሞቷን አብረህ ትሞታለህ ይህንን ብለውኛል አሁን እሷ እዛ ኢሮፕ ናት አለች እዛ ኢሮፕ ደግሞ ለሌተኛ ጋር ሲሆን እዛ ቀን ነው አይደለም እንደ አባል እውነት ነው ልጄ እውነት ነው 9 ሰዓት ልዩነት አለ በትንሹ እውነት ነው ስለዚህ ፀሐይዋን ብጠለልላት ምንድን ነው ክፋቱ
እና እሷ ነዛ ፀሐይ ምን ከመመታት ብሎ ነው ለሌላ ሊጥላይ ዞም ይዞረውና አይ እየተጋራት ነው አላስዋገረው እየተጠለለላት ነውና አንዳንድ ሰዎች እንግዲህ የራሳቸው መላምታላቸው በህይወታቸው ለከናው እንግዲህ ፍቅራቸው ይበርታ ይድግ ይለምልም እንላለን የተራራቀ ነገር አይመቸንም እኛም ለትዳር ዲስታንስ አይሰራም ይላል አይሰራ አብሮ ስሜትን ሲጋሩት ነው ደስ የሚለው ለዚህ አርማጮች ሞልቶ ላይ ሞላ ለዚህ ጊዜ ምን ይሻለዋል ቢባል ባለ ነገር ከመደሰቱ ጫማራጭ ለለም ዘድዬ የህይወት ጌጣችን የህይወት ዳይመንዳችን ሊሆን የሚገባው ደስታችንና ጤናችን ብቻ ነው ለዛ አብራችሁን ቆዩ አርማጮቻችን ከኛ ጋር ቆንጆ ቆይታ ታደርጋላችሁ በርካታ አርማጮች በስልክ መስመራችን በ6321 ላይ አጠራጠር ያለ የመልክቶች እየደረሱን ነው ታምራላችሁ ድርሹ ስሜን ጠርተሽ ባታቂም እኔ ግን ስለምወደሽ ሁሌ ከመጻፋል ወዝንም ይያለ ነው አንዳንድ ማለት ሁሉ ትራውስቲ ማለት አዎ መጨረሻው 48 ነው የመካኒሳው ልጅ መስለኛል መጨረሻው 16 ሰለሞን ነኝ እንዴት እንደምታምሩ አይዲያው ይላችሁ ዘዶ ስንታጎት ነው ያሉ ኬሚል ፋል ኢንፊኒት ባላና ገደበል አንተም ዶናል ታሪክ ብቻ ይጣፍጥልኝ አጎቴ ዶናል አንተ አጎቴ ዝትል በነገራችን ላይ ቱርክ ፊልሞች ላይ ጎረቤት ራሱ በእኛ ባህል ራሱ በፊት አክስቴናት እትዬ አክስቴናት ምናምን አጎቴ ነው ምናምን ነው የምትለውና ማበራይ ድረገጽ ላይ በጣም የተመቸኝ ነገር ኳላ ኪሱ ላይ ስልኩን ያደርግና በጣም ውድ ስልኩን ቁጭ ሲል ቃቃቃቃቃ ካሜራ ምን ይልበታልና ፈጣሪ ሆይ ዲስኬን አርግልኝ ፈጣሪ ሆይ ዲስኬ ወለውልና አባካችሁ ለጤና ቀድሚያ ስጡን ለማጨን ሳይችል ወላይ ምንም ነገር ልብርሻ የሞሞቀ ነው አዎ የሞሞቀ ነው ዋው አሁንም በድጋሚ 6321 ላይ ሰባችሁ ላኩ ባክብሮት እንቀበላለን ያለፈን ቀን በማድነቅ የዛሬን ቀናና ባክን ያማረ ነገር ለመፍጠር ደግሞ የተዋበ እሁድን መኖር ግድ ነው ነገ ለድሎቻችን ሬዲ ለመሰናክሎች ሬዲ ሆነን ስንቅ ምንቋጥርበት ቀናችን እሁድ ነው አርማጮቻችን ተፍታቱልን በያላችሁበት ፈታፈታ ያለን ነው የሚሉ ቴክስቶች አዎ በጣም ዳና ቻቦ ስትመችው ሉል ከሱሉል ታናይ እንድርሽ የሳቀሽ ሁሌ ሱስ ሆኖብኛል ያለሽ አዎ እንጠጣዋለን ይሄ በጆሮ የሚመጣ ሱስ ነው ድርሻ ሁሉ ነገር ወደ አፍሽ የልጅ ነገር እና ድርሻ ሰውየው ገጠር አካባቢ ነው እና እንግዲህ ያው ሴት በመድፈር ነው ጥርሱን የነቀለው ነው በጣም ማስነዋሪ ተግባር ነው እና ለመጀመሪያ ጊዜ አንድ ትግስት የምትባል ልጅ ይደፍርና ያው የሰፈር ሽማግሌ ነው ቀድሞ የሚደርሰው ምን ይደረግ ወደ ህግ ይሄድ ምናምን ሲል አይ ያግባት በቃ የሚባል ነገር አለ በገጠሩ ማህበረሰብ ዘንድ ያው ሴቷም አፍራ ተሸማቃ ከምትኖር እሱም ወንጀሉን እንትን ከሚልና እስር ቤት ከሚገባ ይጋቡና ቤተሰብ መስርተው ይኖሩ የሚባል ነገር አለ በሽማግሌ ያው ፍርድ ቤቱም ጉዳዩ ሳይደርስ ያጋቧቸዋል ይሄ ልጅ እንግዲህ ያው በለመደግሩ ሌላም ጊዜ ወጣ አስደል ምስተየው አሁንም አንድ ይወጣና ገንቧን ተሸክማ የምትመጣን ጠብ ያደርጋል እና እንደዚህ ለመደ ሰውየው በጣም መጨረሻ ላይ አስቸጋሪ ሆነና የገጠሩ አጎቴ ፌደራል ይዞ ሄደ እና ልጁ ቀብራር ብሎ ኮንፊደንሱን ላምጥቷል ቤቱ ጋር ደግሞ ብሎ ነው የሚጠብቃቸው ራሱ በሩታ ማን ነው በር ማንኳኳለ አጎቴ እኔ ነኝ እንዴት ነህ ሰላም ዋልካለ ደና ነኝ አለ ሊያው ልንድርህ አስበን ነው መጣ ነው ዛሬም እንደወትሮ አለ ከማን ጋር ነው ከትግስት ጋር ነው አለ ኖ ከትግስት ጋር አይደለም ኦኬ ከንግስት ጋር ነው በቃ ከንግስት ጋር ልደረ አይ አይደለም እና ከማን ጋር ነው ከመንግስት ጋር ነው ምን ደረ አቤት ነው ገቡና ተባለ በነገራችን ላይ ይህን ጉዳይ ሳቅንበት እንጂ በጣም ከፍተኛ ትኩረት የሚያስፈልገው ጭምር ነው ገባ እኛም ጥቆማችን ስለሆነ ነው በጣም እኔ ዝም ብዬ ሳስበው እንግዲህ አንድን ሴት ምንም ነገር ባታደርግም እንኳን ድፍረት ነው
መዳፈር በራሱ መዳፈር በራሱ ሌላ ነገር ነው። ለዛ አንዳንድ የተበራከተ አለባበሷ አሳስቶ ነው የሚላለ ምናምን ከዛ የአራት አመት የሶስት አመት ልጅ ሲደፉን ታያለ። ለዛ እሱ ሌላ ስሜት ወይም ደግሞ ሌላ ሰይጣናዊ መንፈስ ያለበትም ሰው ጭምር ነውና አጋችን ራሱ እዚህ ላይ መጠንከር አለበት ብዬ አስባለሁ። በተለይ በገጠሪቱ ኢትዮጵያ ላይ መሰራት አለበት። የደፈረ ቢሰቀል ደስ ይለኛል። ወናቴ ነው ለሰዲ አንኝ ይሰቀል ማለት ይሰቀል በቃ ይሰቀልና ከዛ በጣም ትልቅ ወንጀልም ስለሆነ ባላንስ ያረጋል በያስባለው እና 3 እና 4 አመት እኮ የበለጠ በርትቶ እንዲወጣ የሚያረጉበት አጋጣሚ ማለት ነው። አዎ ያው ይሄን ጉዳይ ወንበሩን ታገኛለህ ወንበሩን አረ ወንበሩን ባናገኝ ራሱ ድምጽ እንዘጣለን። አዎ ግድ ነው ለሴት እህቶቻችን ለሴት አክስቶቻችን ለሴት እናቶቻችን ድምጻችንን ማሰማት እንግዲህ ዜግነት ግዴታችን ነው። ዋው አርማጮቻችን አሪፍ ጊዜ በድጋሚ 63-1 ላይ ሀሳባችሁ ላኩልን ባክብሮት እንቀበላለን። ጆሪ ራጋ ተዘጋጅቶልናል። ሹክቱስ እያወራችሁ ያላችሁ ባካችሁ ከፍ በል ተመልሰናል አርማጮቻችን። ኦሊ ስትመልሰን እየነገርከን አርማጮቻችን ደህና ኮኔክሽን ነው። የዕለተ እሁድ ነው አይደለ? ዛሬ የዕለተ እሁዱን ፕሮግራማችንን እያደመጥን ነው የምንገኘው። በርካታ አርማጮች ከኛ ጋር ነው የምትገኙ። ሳቅ ጨዋታው ደምቋል። ፏምተን ብለናል። ለነገሬ ዲነር ወዳጄ ያላችሁልን ነው እናመሰግናለን። በጣም ጨዋታችን አሁንም ይቀጥላል ድርሻ። እንግዲህ ያው ቅድም እንዳልኩሽ የበዓል ሰሞን ቤተሰብ ዘመድ አዝማድ መጥቶ ግድ ነው። እኔም ኮሜርሲ እና መጥቷል። ወይኔ ሜርሲ ዘርዬ ረያችን ልጅ ዛት ነው አለኝ አጎቴ። ከአያቶቼ ጋር ምናምን እንድትተዋወቅ ነው። አዎ ግድ ነው። ግን ስነ ምግባሯ እንዴት ነው? አያትን ጸባት አቃል አጎቴ ምን አለፋ በር ዘግተው ነው ያሳደጉ። እኔ አልናገርም በቃ በር ዘግተው ነው ያሳደጓት የሚለው መልስ በቂ ነው አልኩኝ። ሜርሲ መጣች ቤቢ ግቢ ምናምን በሩን ከፈተሳ ሄሎ ኤቭሪዋን ዋትስአፕ ምናምን አለች። ቤቢ ያኛው ማነው? እሱ አጎቴ። ኖ ሽበት የሆነ እሱ አያቴ ነው። OMG እንደዚህ አይነት ሴክሲ ሼባ ይቻላል? እስከዛሬ ቁጭ ብለኛ እንዴ ነው ተነሳመኝ? አራሲኩ አጎቴ አልቻለም። ተነሳ ዘርዬ አለ። አቤት እቺ ልጅ መቼም በር ዘግተው ነው ያሳደጓት ብለኛል። አዎ አጎቴ በር ዘግተው ነው ያሳደጓት። ከውስጥ ሆና ነው ከውጭ ሆና ነው ነው ዘግባት አንዳንድ ጊዜ ከቤተሰብ ጋር የምናስተዋውቀውን ሰው ቀድመን እኛ በደንብ ልናውቀው ይገባል። ለማለት ስለ ፋሚሊው ባህሪ ራሱ ልትለካት ይገባል። ግድ ነው ድርሻ። ዋ አርማጮቻችን አሁንም ቆንጆ ጊዜ ከኛ ጋር አሳልፉልን። ዜድ የምን ስትሆን ነው የሚጨንቀኝ? እኔ የሚጨንቀኝ ገንዘብ ሲቸግረኝ፣ ቤክራይ ሲደርስ ይጨንቀኛል። ነው ያው ጭንቀት እንግዲህ ምንጩ ብዙ ነው፣ ኪሱ ብዙ ነው እሱ ራሱ። ለዛ የጭንቀት ተጽዕኖ በሰውነታችን ላይ የሚፈጥረውን ሌላ ድብርትም እየገለጽን ለአድማጮች እንሄዳለን እና በነገራችን ላይ ከፍተኛ የራስ ምታትን ሊያስከትል ይችላል አደለ? ዜድዬ ጭንቀት የራስ ምታትን ሊያመጣብን ወይም ደግሞ ሊያባብስብን ይችላል። ያለውን ነገር እሳት እንዲልስ ያደርጋል። ሌላው ደግሞ ከራስ ምታት ጋር ተገናኝቶ ድብርትን ያከናንባል በዛው ማለት ነው። ስር የሰደደ ጭንቀት የድብርት በሽታን ሊያስከትል ይችላል። ለዛ ጠንቀቅ ማለት ነው። ጭንቀት ሲኖር አንዳንዴ የምንፍታታበትን ሪላክስ የምናደርግበትን ሁኔታዎች ማመቻመቻ አለብን፣ አለበለዚያ ከባድ ነው የሚለው ነገር። የትንፋሽ ማጠር እንዴት ነው የዛ የሚሆነው ነገር? አይ ነገር ትንቢት ነው እንዴት? እንዴት እንዳየኝ። አዎ የትንፋሽ ማጠር ያስከትላል። በጭንቀት ወቅት እንድንተነፍስ የሚረዱን ጡንቻዎቻችን ስለሚወጣጠሩ
በአግባቡ ለመተንፈስ ልንቸገር እንችላለን። ለዛ የትንፋሽ ማጠርም ሊያስከትል ይችላል። ትንፋሹ እንዳለ ሆኖ እንቅልፍ ማጣትም አለው ከዛ ጋር ተያይዞና ጭንቀጥሩ እንቅልፍ አለመተኛት በቂ እንቅልፍ አለማግኘት ወይም ደግሞ ከነጭራሹ እንቅልፍ ማጣትን ሊያመጣ ይችላል። ፈጣለ ታድርት ይችላል ለክወዳጂ ለዛ ልብ ልንለው ይገባል። የልብ በኃይል መምታት ሊያስከትል ይችላል። በበሽታ የመቋቋም አቅማችንን የሚቀንሰዋል። ሌላ መረጃዎች አሉ። ለማንኛውም ጭንቀት ሲኖር የደና ኮኔክሽን ሪካርዶች አሉ አይደል? በቅርቡ እናስቆማቸው እነሱ ማዳመጥ ይችላል አይደል? ለመፍታት ግድ ነው። እንግዲህ ያው አስኑና ጎቴ ከጎረቤት አንዳንዴ ጣላሉ ይጋጫሉና ጎረቤት እንዳጋጣሚ ጸብ ይነሳና እነሱ የተጣሉት ግቢ ውስጥ ጸብ ኃይለኛ ጸብ ይነሳና መብራት አልነበረም እንዳጋጣሚ አስኑ ባውዛዋን ይያበ ምንድን ነው ያለች እንግዲህ ባውዛዋን ይያበራይ ስትገባ አጎቴ በጣም ተናደደ። ከመንገድ እየመጣ ነው። ምን ቤት ነሽ አንቺ? ምን ቤት ነሽ አንቺ? ዛ ያበራሽ ምትገብ እንት እንዳይጫረሱ በየላበራላቸው ነው። እሺ ታይቱ ታይቱ ነሽ ወይ ጃኑ ወይ ምንቀናው አስቸጋሪ ነው። አስም ያትሰማም እኮ አው እና ቤት አካባቢ ደግሞ ጣዋት ሲሄድ ካሜራ ደቅ ነው ቤቢን ፍለፊት ደቅ አድርገውት ይጣብቁታል። ምን ተከሰ? ምን ያረጋችሁ ነው እናንተ ሰው? እያ ጣዋት ገና በማለዳ ከመነሳቱ ከቆሎ ጋር አንድ ለሚሞሪ ካርዱን አጣ እየዘፈነ ነው ከተከሰ ባለ ሶላ ዳው ነው ካሜራ ደቅነሽ ምን ያረክሽ ነው? አውዲዮን ጨርሶ ክሊፑን ከጀመረ ብዬ ልቀርጸው ነው አትል ኦ በዚያ አቋማችሁ እናንተ እርሳስ አትቀርጹ ማልኩኝ አባሳጭኝ። ለዛ አባካችሁ ተንቀቀ ባካችሁ። ደሞ ባለፈው ምን አለች? የገና ሰሞን ደወለች አጎቴ ጋር ስማንተ የእንግሊዙ ልጅ ለልጁ ለገና በዓል ፈረስ ገዝቶ ሰጠ አንተ ለዘዶ እንኳን ምን አርገህለታል አለች። እሺ አሁን እኔ እሱ ራሱ አንድ ፈረስ ነው አሁን ፈረስ ላይ ፈረስ ምጨምርለት አግባት ብዬ ነው ምን እንደሆነ ብዬ ነው ደውል ሆነ ነገር ብትገዛለት አሪፍ ነው ሆነ ነገር ግዛለት ሰሞኑን አስቸግሮኛል ካገኘው አደብ ገዛለት አለ። አደሙን አለገዛ ብለዋል አንዳንዴ ስማችን እንዲሚጠፋል። ለዛ አርማጮቻችን ላይፋችንን ያሳምረው እንላለን። ሶስት በጣም አስገራሚ የህይወት ደረጃዎች አሉ። ዜዲ ልጅነት፣ ወጣትነት፣ እርጅና በራሱ የተለያየ ውበት አለው። እንግዲህ በልጅነት ጊዜ ጉልበት ሲኖረን ገንዘብ የለንም አይደል? በወጣትነታችን ገንዘብና ጉልበት ሲኖረን ደግሞ ጊዜ ያጥርብናል። በእርጅና ጊዜ ደግሞ ገንዘብና ጊዜ ሲኖረን ጉልበት የሚባለው ነገር ቻው ብለን እንሰናበታለን። እና እነዚህ የህይወት ደረጃዎች ናቸው። በዛ ላይ ደግሞ ተፈጥሮዊ ናቸው። ምንቀምሳቸው ናቸው። ከተፈጥሮ መሸሽም ማምለጥም አይቻልም ይባላል አይደል? እድሜ ከሰጠን ግን አቁ በልጅነት በወጣትነት በእርጅናም ወቅት ፈጣሪን እየፈሩ ደስተኛ ህይወትን መኖር ግድ ነው እንላለን። ምክንያቱም ልጅነትም ወጣትነትም እርጅናም የየራሳቸው ጣዕምና ባህሪ ውበትም አላቸው። አሁን አጎታችንን አንቱ ሲባል አይወድም እኮኔ በጣም ይገርመኛል። ስለዚህ አድማጮቻችን ደስታ እንደምን ተነፍሱ አየር በየትኛውም የእድሜ ክልል በወጣትነትም በልጅነትም በእርጅናም ጊዜ ያስፈልገናል። አድማጮቻችን በየትኛውም የኑሮ ደረጃ በየትኛውም ሁኔታ ውስጥ ብንኖር ደስታ መሰረታዊ ጉዳያችን ሊሆን ይገባል። ለዛ ቢደላ ባይደላ እኛ ምን ያገባን? እስኪ ተደሰቱ በዳና ኮኔክሽን እንላለን። ግጥሙን አልወደድ ከ ግጥም ዘጠኝ ደርሻ አጎቴ ሽማግሌ ተላከና እኔ ላገባ መሆኑ ነው ለመሆኑ ምን ይዛችሁ መጣችኋል? የልጅቱ አባት እኔ ግጥም አለኛል እሺ ቀጥል ተባለ። ለወደዱን ማርነን ለጣሉን ረት በጣም ደስ ብሎኛል ልጆት ልጄ ስላገባት እህ ነው ግጥሙ። ግጥሙ ብዙም ቤት አልመጣም አባት እንዴት ነው ነገሩ ሲል ጌታ ልጁ በጨዋነት ስላደገ አልፎ ተርፎ ሶበር ሊነካና ሊመታ ይችላል
ጫዋነትን ለመግለጽ ፈልጌ እንጂ ግጥም የሚባል ነገር እኔ አላቅም። ስለዚህ የጨዋ ቤተሰብ ነን። ልጆትን ለልጄ ለማለት ነው ምን አለው ሌላ ሲል ሙድ አለው። ያ ሙድም አለን ሙድን በሙዳይ አመሉ ነው ምንፈልገውኛ። ዋ አድማጮቻችን ቆንጆ ጊዜ በድጋሚ ወይኔ አድማ ተጣለ። ያ ረዲየ ልጆች ይመቻችሁ። ሳቅሽ በጣም ያምራል ድርሽዬ። ሜሪ ነኝ ከቂርቆስ ብላ። ሜሪ የነፍሴ መች ሜሪ ኪንኳ። እናመሰግናለን አድማጮቻችን። ዳና ኮኔክሽን ይቀጥላል። ጎሳዬ ተስፋዬ ከአዲስ አልበሙ ሲያምሽ ያመኛል አይደለ ዜድ? ሰርካዲስን የሚለው ሙዚቃ ነው ምንጋብዛችሁ። አቴንሽን አቴንሽን ለዳና ኮኔክሽን አርማጮቻችን ተመልሰናል። ለተ እሁድ ላይ እንገኛለን። ዳና ኮኔክሽን ነን። ኮሜዲያ ዜድ ድጁ ዳና ቴክኒኩም በማቀላጠፍ ደግሞ ኦሊዬ ከኛ ጋር ይገኛል። 6321 ላይ ስማችሁን እንደኛ ባልጠራውን በርካታ አርማጮች ከኛ ጋር ናችሁ። በጣም ነው ክለብ አድርገን የምናመሰግነው። አሁንም ደስታችሁ ፏብትን ይበል። እስከፈለገበት ይጀምር። እስከፈለገበት መፍታታት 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 ፕላስ መፍታታት ትላለ መፍታታት። እናመሰግን ወንድሜ ከናዝሬት ደውሏል። ማሙሼ እናመሰግናለን እያደመጥኳችሁ ነው ብሎናል። ማሙሼ እናመሰግናለን። ናዝሬትዬ እንዴ እናትላለ በዚህ አጋጣሚ ትንሽ ወፍራለ ኮለስትሮል ድርሻ ወይ እንግዲህ ጎሳን አዲስ ዜማ ሰርካ አዲስን አዳም ተመልሰናል። ባለፈው ለታጎቴ ሃይሌ ሪዞርት አካባቢ ከአንድ ታዋቂ ሰው ጋር ፎቶ ተነሳ። ፎቶ ቴንክ ዩ እንኳን ደስ ሆነ። ፎቶ ተነሳ። ዘርዬ ይሄ ከቀነ ንሳ ጋር ተነሳውን ፎቶ አየህ ምናምን ያ ከተሞን እየቀወጠ መጣ። በቃ እቺን ዋሌት ፎቶ ይዞ የሰፈር ሰው ተሰበሰበ። ነካሹ ሁላ ተሰበሰቡ። እኔ መጣው ሳየው ከቀነ ንሳ ጋር አይደለም ፎቶ የተነሳው ከጎሳዬ ጋር ነው። እዛ እዴ እኮ ጎሳዬ ነው አልኩኝ። ኖ ቀነ ንሳ ነው አለ። አረ አይደለም አጎቴ ይኸውልህ፣ ይሄ ጎሳዬ ነው፣ ዘፋኝ ነው፣ አርቲስት ነው፣ ቀነኒሳ ሯጭ ነው አይደለ፣ ከነ ምልክቱ መተገናኘ ነው፣ ሐዋሳ ነው፣ ልጁም ቀነኒሳ ነው አለ። ካሾ ከስር ሰምቶ ምን ብልጥሩ ነው። በዚህ አይነት ቡታ ጅራ ብታገኘ ወንድሙ ጅራ ነው ልትለይ ነው? አስቸጋሪ ነው አንዳንድ ጊዜ ስም አንዳንድ ሰው የሰው ስም ጠፍቶብሽ ሰው በሰው ስም ጠርተሽ ምናምን ሰውየው በርግጥ ዞሯል ግን ስሙ አይደለም ምናምን እኔ ነው ምናምን ይልሻል። አዎ ሰለሞን አይደለ ነው እኔ ሰለሞን አይደለሁም ግን ስሙ ነኝ ምናምን ብሎ ያጣቀቀልሻል። በነገራችን ላይ ብዙ ጊዜ በስራ አጋጣሚ ምናምን የምታገኛቸው በጣም የቅርብ ሰው ሆኖ ደግሞ ስማቸው የሚጠፋ ሰዎች አሉ። ዴል እየተገናኛችሁ ማለት ነው። አሁን የኦሊ ስም ሁሉ ግን እነ ነፍሴ እነ ፍሬንድ እነ ቆንጂዬ ባይኖሩ ኖሮ ምን ይጠላል? ያራድየው እመት ለሻ ሙሉ እና እስኪ የስንት ሰው ስም ጠፍቶባችኋል? ድምጾቻችን የራሱ እርሳ ያለው እኮ የራሱንም ስም ይረሳል ያደለው። ለዛ አድማጮቻችን ዳና ኮኔክሽን የደስታችሁ ዋስ ጠበቃ ነው። እንዳትጨናነቁ ደግሞ መረጃዎችንም ፓስ ያደርጋል። የልብ ምትን ወይም ደግሞ የልብ ኃይል በጣም መምታትን ሊያስከትል ይችላል። ጭንቀት በራሱ ማለት ነው። እና ስንጨነቅ የሚመነጩ ሆርሞኖች ደም ለሁሉም የአካል ክፍሎች በፍጥነት እንዲደርስ ልባችን በኃይልና ቶሎ ቶሎ እንዲመታ ያስገድዱታል። ለዛ ከልባችንም ጋር ቁርኝት ስላለው ባኮ ቴኬር ለማለትም ጭምር ነው። ዜዲ ለራሳችን ጊዜ እንስጥ። አዎ በሽታን የመቋቋም አቅማችንን የሚቀንሰዋል። ድክሙ ይባለው ሰው ያደርጉና ስር የሰደደ ጭንቀት ወይም ደግሞ በሽታን የመቋቋም አቅም በመቀነስ ለተለያዩ በሽታዎች
ተጋላጭነታችን ሊጨምር ይችላል። ለዛ ጠንቀቅ እንበል። ወዳጅ የማህንነትንም ያስከትላል እየተባለ ነው ዜድ በነገራችን ላይ። እሱ ደግሞ በጣም ያስጨንቃል አይደለ? አረላ ፍሬላ ላይ ለዛ ጭንቀት የስነ ተዋልዶ ስርዓትን በማስተጓጎል ማህንነትን ሊያስከትል ወይም ደግሞ የወላድነትን መጠን ሊቀንስ ይችላል። ብዙ ሴቶች ያው እግዚአብሔር መቼም የራሱ ቀን አለው አይደለ? ገና እንደተጋባክ ምናምን የታለ ልጁ ምናምን የምትባልበት አጋጣሚ አለና ጊዜ አለው። ለዛ አሁን ሴት ልጅ በብዙ ጊዜ በምትጨናነቅ ሰዓት ወይኔ አይመጣም እንዴ ምናምን ምናምን በምት ያ ጭንቀት በራሱ ይሄ የተፈጥሮዊ አመጣጡ ሊያዘገይባት ይችላል። ለዛ ጠንቀቅ ለማለት ነው ለህቴ ዘዴ አረላ ትግድ ነው ድርሻ። እንግዲህ ወደ ጨዋታችን እንመለሳለን። ድርሻ እንግዲህ ሰውየው ከሀገር ሲወጣ ጎረቤት ነበርና እንዴ ተባረከ ጎረቤት አለ ደስ ሲል። እና በጣም የሚያሳድገው ውሻ አለ ሺፐርድ ነው። ልክ ከሀገር ሲወጣ እንግዲህ ያው ከሀገር ይዞት መውጣት ስላልቻለ አጎቴን ቴኬር እንዲያደርገው እንግዲህ ውሻውን እኛ ቤት ትቶት ነው ሄደው። በሄደ በሳምንቱ አጎቴ ያው ተመጣጣኝ ምግብ አይሰጠው ውሻው ጸጥ አለ። ወይኔ ደወለን ባክ ውሻ ሞቷል። ሰውየው በጣም ተናደደ። ይኸውልህ ያለሁት በጣም ስትረስ ያለበት ሀገር ነው። መጀመሪያ ውሻ ታመመ። ምን ሆኖ ነው የሞተው? በቃ እንዳጋጣሚ የሆነ ነገር ፈለገ፣ ጣራ ላይ ወጣ፣ ወደቀ፣ ሞተ። ግን ሳይበላ ነው በረሃብ ነው። ይኸውልህ መጀመሪያ ሌላ ጊዜ በመጀመሪያው ሳምንት ስደውል ውሻ ጣራ ላይ ወጣ ይባላል። ኔክስት ስትደውል ውሻ ወደ ስር እያዘቀዘቀ ነው ይባላል። ለውድቅ ነው መሰለ ይባላል። አንዴ እንደዚህ ውሻ ሞተ፣ እኔ እዚህ በጣም ብዙ ኃላፊነት እየተሰማኝ ያለው ሰው እንደዛ ይባል ሌላ ጊዜ ናምሮ ስልኩ ይዘጋል። በሳምንቱ አጎቴ ምን ብሎ ቢደውል እናትህ ጣራ ላይ ወጡ በሳምንት እናትህ አዘቀዘ አንዳንድ ጊዜ አስቸጋሪ ነው። በነገራችን ላይ ይህንን ስናነሳ አጎቴ ያው ውሻ አንዳንዴ ይወዳል፣ ድመት ይወዳል፣ የሚያሳድግበትም አጋጣሚ አለና ዝም ብለህ ስታየው የራሱን የገዛ ልጅ አይወድም፣ ጎረቤቶቹን አይወድም። እና የዱር አራዊት መንፈስ መጥፎ ነው በጣም። መጀመሪያ ሰው ይቀድማል ማለት ጭምር አይደለ? ድመቴን አትንኩብኝ ብሎ ሰውን ሙልጭ አድርጎ የሚናገር ሰው እንትን እያለ ስለ ውሻ ወግኖ ሲናገር እንደው ሌላ ታሪክ ነው የሚመስለው። ሰው አደባባይ ቆይ ከውሻ ብዙ ነገር መማር ይችላል። ታማኝነት ከውሻ መማር እንችላለን። እንደገና ለጌቶች መታዘዝ፣ ውለታን አለመርሳት ከጌቶች ልንማር እንችላለን። እኛ ግን ከውሻም እንደማርን ዶጊ ዶጊ ስታን ብቻ እንደተማር ነው መታረም አለበት ብለዋለን። አንዳንድ ጊዜ አጎቴ እንዲህ ነው። እንግዲህ አድማጮቻችን እንግዲህ ፈታ እያላችሁ ነው። እናመሰግናለን። ቅድም የደም ግፊትንም ስለሚጨምር በጭንቀት ወቅት የሚመነጩ ሆርሞኖች የደም ቧንቧችንን ስለሚያጠቡ የደም ግፊት መጨመርን ሊያስከትል ይችላል። ለዛ ጠንቀቅ በሉ እባካችሁ። ስንፈተ ወሲብም አለ ዜዴ ለሰነፎቹ ንገሪ። አዎ ያንንም ለዛ በሩካቤ ስጋ ወቅት የወንዶች እንዲህ በጭንቀት ከፍተኛ ካለባቸው ይህንን ሂደት በማስተጓጎል ደረጃ ጥሩ ሁኔታዎችን ላይፈጥር ይችላል። እኔ አንዴ የሆነ የልምድ ይሄ ምንድን ነው የሚባለው? የልምድ ልውጥ፣ የልምድ ሕክምና፣ የባህል ሕክምና እና ሰውየው እንትን አሞኛል ምናምን ጨጓራዬን እንዲቀረጥፈኛል እንዲ ልቤን ያመኛል ስንፈተ ወሲብ አለብኝ ስሰይ ተገላገልኪ እንደ ሲለ በዚህ ዘመን የሚያስፈልግ በሽታ ነው። ወቅታዊ ነው አለ ተገላገልክ ብሎታል። እና እባካችሁ ጠንቀቅ። ስኳር መጠን መጨመርም
ጭንቀት ተጽዕኖ በሰውነታችን ላይ ከሚፈጥራቸው መካከሎች አንዱ ነው። ጭንቀት ጉበታችንን ተጨማሪ ግሉኮስ ወይም ደግሞ ስኳር ወደ ደማችን እንዲሰራጭ ስለሚያደርግ ለስኳር በሽታ ተጋላጭነታችንን በይበልጥ ሊጨምር ይችላል። ለዛ ጠንቀቅ በሉልን ለማለትም ጭምር ነው አድማጮቻችን። አዎ አድማጮቻችን እንግዲህ የዘሪቱ ለምን ከፋኝ የተዘጋጀ ነው። እንግዲህ የሰዓት ወጃ አለ። የሰዓት ወጃ እሺ ቻላል ለዛ እና መሰግናለሁ። 6321 ላይ አላችሁ ዲዚ በጣም ተመችቶኛል። ስልካችሁ አይሰራም እና ብዙዎቹ እንግዲህ የዘፈን ምርጫ አላችሁ ቀስ ያርማ ለማን ነው የምትጋብዙት? ለኔ ሆና አባ ከተማ ውስጥ ከነላ ሸበላ ለተያለኝ ዋ ፌስቡክ ላይም ላይቭ አላችሁ ወዳጆቻችን፣ በመላው ዓለም ያላችሁ ኢትዮጵያውያን ታደምጡናላችሁ። ኢትዮ ኤፍኤም 107.8 ላይ እየተደመጠ ነው ምንገኛው። ከኛ ጋር ስላላችሁ በጣም ነው ከልብ አድርገን እናመሰግናው። ፕሮግራማችን አሁንም እንደቀጠለ ነው። ዳና ኮኔክሽን ነው። በዛ ላይ ዘዶ ነው። በዛ ላይ ድርሽውና አብረን እንቆያለን። ከኛ ጋር 6123 ላይ 6321 ላይ ሀሳባችሁ ላኩልን። በነገራችን ላይ ቴክስቱ ላይ ዲሲን ያስቀደማችሁ አለ እዛ ልናነባው አንችልም። አዎ ያየሁኝ ነው። አንዳንድ ቴክስቶች ዲሲን ሳያስቀድሙ ወደ ሌላ ቦታ ሲሄዱ ወደ ቬጋስ የተላከ ነው ዲሲን ያስቀደማችሁ ደሻ ወይ ዘዲ። እንግዲህ አመል መጥፎ ነው። ወኔ በጣም አመል ያስቀራል ከመሃል የሚባል ነው ማለት ነው። በተለይ ደግሞ ይሄ ጉድ ጉድ ማለት ይሄ ቺት ማለት ምናምን እንደዛ አይነት አመል ደግሞ በጣም መጥፎ ነው። እና ሰውየው ለካ ሁሌ ከሰራተኛው ጋር ይባልጋል አሉ። ከባድ ነው በጣም መጥፎ ነገር የሚያስጠላኝ ነገር። አንዳንዴ ክላስን አለሞቅ ራሱ ያስጠላል በጣም። እና የተሰጠሽን ወግ ማዕረግ አለማክበር ራሱ በጣም ብዙ ዋጋ ያስከፍላል። ሰውየው ጉድ ጉድ ይላል። ሚስቱ ሁሌ ስራ ስትወጣ ማለት ነው እንዳጋጣሚ አንድ ቀን የላባደሮች ቀን ነበር ሚስት ስራ ሊደችም መለመደ እግሩ እንግዲህ ወጣ ብሎ ጉድ ጉድ ሲል ሚስት እጅ ከፍንጅ ትይዘዋለች። በላ ትቀውጠዋለች። ዘመድ አዝማድ ጎረቤት ይሰበሰባል። በሉ እንግዲህ አሁን እናንተ ወልዳችኋል፣ ከብዳችኋል፣ ሰራተኛዋ ትባረራለች፣ ችግር የለውም። ባይሆን እሱ ጥፋቱን አምኖ ይቅርታ ይጠይቅ። ለመሆኑ ጥፋትህን ታምናለህ? አምናለሁ። ምንድን ነው ጥፋትህ? ዛሬ ላባደረሽ ቀን መሆኑን መርሳት አልነበረብኝም። ዛሬ ረፍት መሆኗን መርሳት አልነበረብኝም። ጠንቀቅ አድማጮቻችን፣ 8 ሰዓት ሆኗል፣ ተመልሰናል። ሰዓቱ አሪፍ ነው። ከኛ ጋር አሪፍ እሁድን እያሳለፋችሁ ነው የምትገኙት። ረሃብ፣ ጭንቀት፣ ለቅሶ፣ ሀዘን ይብቃን፣ ዘመናችን ይለወጥ እንላለን። በነገራችን ላይ ቁጣው ለአጭር ጊዜ ነው ይባላል አይደል? ቸርነቱ ግን እስከ እድሜ ልክ ነውና ሌሊቱ በለቅሶ ቢታደርም ማለዳው ደግሞ በደስታ ይመጣል። ስለዚህ ለነገ በማሰብ አትጨነቁ። የነገ ጭንቀት ለነገ ይደር። እያንዳንዱ ለተራሱ የሆነ ችግር አለ አደለ? ለቀኑ ራሱ ክፋቱ ይበቃዋል የሚባል ነገር አለ። ለዛ ተጨምረን ለነጋጋ ሲል ስለሚጨልም ወቅቱን በአግባቡ ልንረዳው ይገባል እንላለን። አድማጮቻችን የዘሪቱን ለምን ይክፋኝ የሚለውን ቆንጆ ሙዚቃዋን ተገባብዘን እንመለሳለን። አቴንሽን አቴንሽን ለዳና ኮኔክሽን አድማጮቻችን ተመልሰናል። ዳና ኮኔክሽን ነው የለተ እሁድ ፕሮግራማችን አሁንም እንደቀጠለ ነው የሚገኘው። ዜድዬ አዎ ድርሻ እንግዲህ አንዳንድ ጊዜ ሰዓት ወጃችንን ተከትሎ አጎቴ ሰዓት ወጃ እየሰሙ ሰዎች ሰዓት ስንት ነው ሲሉት፣ ይቅርታ ፋዘር ሰዓት ስንት ነው ሲሉት፣ አንድ ነዋ ሲታይ 2 ሰዓት አስሬያለሁ። አንድ ሰዓት አሰርኩት ማለቴ ስንት ነው ማለቴ እኮ ስንት ነው ማለቴ እኮ ነው። ይቅርታ በጣም ብር 1 ሰዓት ነው። 3000 ብር በላይ ይገመታል። ዝም ብሎ ተራ ነገር አይ ሰዓት ስንት ነው ሰዓቱ ራሱ ዛቴኝም 7:15 ነው ሁሉ አለም ለለት ጋር ነገር በኋላ ነው። እኔ እኮ ነገር ለምን እንደሚፈልግ ግራ ይገባል። እኔ ነገር ታሪኩ ሁሉ እሱ ግራ ነው የሚሆን። ባለፈው ነው አይደበበ ደወለልኝ። እሺ ዘርዬ ወይ ወይ ንውዬ አባቴ ምን ልታዘዝ? ኧረ ይሄን አጎትን አንድ በልልኝ። አጎቴ ደግሞ ምን አጠፋ? ምን አደረገ? ኧረ እየተከተለ አላስቆም አላስቀምጣለኝ ዘርዬ። እንዴ አጎቴ ጋር ቀጥታ ደወልኩና አጎቴ እንዴ ምንድን ነው ጭራሽ ሄደህ ደግሞ የሰው መከተል ጀመርክ እንዴ? ምን ለማለት ፈልገህ ነው? ለምንድን ነው አይን የምትከተለው ስለ ዘርዬ? አይዶል ሾው ሄጄ ነበራል። እሺ እሺ
እና በቃ የድምጽ ችሎታ ለማሻሻል ንዋይን እየተከተልክ ዝፈን አሉኝ። ታዲያ ቆ ዘፈኑን እየተከተልክ ዝፈን ያሉ እንጂ ንዋይ በበን እየተከተልክ ዝፈን አላሉ። ባክ ንግግር ባይን ይገባል ብዬ ነው። አይና አይኑን ያየው ለዝፈን ብዬ ነው አላለ። አንዳንዴ የእንትና ዘፈን እስቲ እየተከተልክ ዝፈን ካል ዘፋኙን እየተከተለ ነው ዘፈኑ። እንደፋፋራዚ ያስጨነቀይ ከተለ በጣም ስራ አስፈታሻል። አ ባለፈው ደግሞ ክለብ እንይላልኝ ክለብ ይዤ ሄድኩኝ። ወይኔ ነኝ ግን እኩስ ጣም ጫባለ አቅሙን ታላለም ሄዷ ጫባለ ባንዴ በሁለት ቢራ ምናምን አይደለም በቃ ስሙን ረሳ። የቆይልሽና እንደ አላና ሽንት ቤት የሴቶች ገባ አደ አያቅም የወንድ የሴት አያቅም። ኦኬ አለየም አንዷን ሜርሲ አይነት ቀልቀልኛለች። ወፈ ዛሬ ደግሞ እስማ መሽቱ እንዳለ እንዳለ ጋባዝ ነው ይሄ እንዲደስ ይላል ለሚኪና የሳቸው ስትገባ አጎት እንዴ አንተ ምን ያረክ ነው እዚህ? ምን ያረኩ ነው መጻፊ ያነበብኩ መስላለሁ እንዴ? ምን ያልክ ነው ይሄ? ኮ የሴቶች ነው ስትል ዞር አርጎ እህም ኮ የሴቶች አንዴ ነገረኛ ባለጌ ነው። አማጨቻችን አሪፍ ጊዜ አጉታችን እንግዲህ ለመጪው ትውልድ ምን እንደሚያስረክብ ግራ ይገባኛል ከነገሩ እንጂ ይሄ እንደው ለነጆሹ ለነዘሪ ይጠቅማል ብሎ ፓስ ሚያረጋው አንዳች ነገር የለውም። አይ እሱ ምንም የሚያስረክብ ወደ ዋ በነገራችን ላይ ባንድ ወቅት ነው አሉና አውሮፕላን ሊከሰከስ በቃ ሊከሰከስ ነው አውሮፕላኑና በውስጡ አምስት መንገደኞች የነበሩ ቢሆንም ያለው ግን አራት የመውጫ ፓራሹት ብቻ ነበር እና የመጀመሪያው መንገደኛ እኔ የዓለም ቁጥር አንድ እግር ኳስ ተጫዋች የሆንኩት ክርስቲያኖ ሮናልዶ ስለሆንኩኝ ፊፋ በጣም ይፈልገኛል ህዝብ በጣም ይፈልገኛል እና መሞት የለብኝም ብሎ አንዱን ፓራሹት ይዞ ይወርዳል። ሶስት ፓራሹት ቀረ። ሁለተኛው ተሳፋሪ ደግሞ ሂላሪ ክሊንተን ነበረች። አሜሪካውንም ትፈልገኛለች ነው ምትለው ሰው ምን ልትል ትችላለች? እሷም ወረደች። ሶስተኛው ተሳፋሪ ደግሞ ሮበርቱ ሙጋቤ ነበር ይባላልና የኔ አመራርን የሚፈልጉ 13 ሚሊዮን ዜጎች አሉኝ አሁንም ለዛ ከምንም በላይ ደግሞ በአፍሪካ ታሪክ ብልሁ መሪም ጭምር ነኝ አፍሪካውያን እንድሞት አይፈልጉም በማለት አንዱኛውን ፓራሹት እንደገና ይዞ ሄደ። አራተኛው ተሳፋሪ ደግሞ ኔልሰን ማንዴላ ነበር እጅግ የምንወደው። ከዛ የአስር ዓመት ሕፃንም ነበር አብሯቸውና እኔ ፍሬያማ የሆኑ ኑሮን ጊዜን መርቻለሁ አይቻለሁ ፈጣሪ የኔን ዕጣ ፈንታ ይወስነዋል ከዚህ በኋላና ስለዚህ የቀረውን አንድ ፓራሹት ውሰድ ብለው ለአስር ዓመቱ ልጅ ሰጡት ይባላልና ለመጪው ትውልድ እናስብ። ምንድን ነው የምናሳልፈው? ምንድን ነው የምንሰጠው? የሰዎች መልካምነት ሁሌም ይገለጣል። ከዛ ውስጥ ነጥቆ ደግሞ ለራስ ማድረግ ትልቅ ብልህነት ነው አይደል? ያቆት የነገር ትዝ ብሎ ይሄን ያነሳ። አዎ የባለፈው ሄሊኮፕተሩ ታሪክ ነግሬሽ እንደሆነ አላውቅም። ከዶክተር አብይ ጋር እየሄድኩ ስብሰባ ነበር አለ። ያውም ታውቃለህ አየር ኃይል ነበርኩ ነው። እሺ ና ዶክተር አብይ እንጭኜ እየሄድኩ እያለ ማን መታው ሳይባል አንደኛው ክንፍ ተመታል። አዎ ብቻ ዞር ሲል ዶክተር ቀና አለና እንግዲህ የኢትዮጵያ ተስፋ አንተ ነህ፣ እኔ እጅ ያለው ባንተ ነህ፣ እኔ ነፍስ ያለው ባንተ እጅ ነው፣ እንግዲህ እንደምታረግ አድርገኝ ሲለ እምባዬ ነው ቀረረኝ። እሺ ብቻ ጃኬቴን አወለኩና እያውለበለብ ሄሊኮፕተሩ ስብሰባ ማል አላሳረፍኩ ማለት የሱ ጃኬት ክንፎ ነው ማለት ነው። የኛ ማጂካም የሱ ሌጦች ራሱ በጣም አዝናኝ ናቸው። በጣም በጣም አርማጮቻችን እዚህ ማግብዣ እንጋብዛለን። ፈታ ፈታ እንላለን ደግሞ ተመልሰን እንገናኛለን። አያል ነው ጨዋታው አይደለ? ሻጫችን አያል ነው። አሪፍ ከኛ ጋር ሰብ አርማጮች ተመልሰናል። ዳና ኮሌክሽን ነው በዲጂታል ዘመን ያለ ኮርታንቴ ነው 107.8 እንደገና 8 ታክ ታክ ያርጉና ኦንላይን ያላችሁ በፌስቡክ ቀጥታ በራዲዮ ሞገድ በፈላጉት ቦታ የኢትዮጵያው ያለሳኔ ደመጥ ብለናል። አቴንሽን አቴንሽን ለዳና ኮሌክሽን ድንብር ታሰግዶ ስሜት መነቃቃ ዳና ኮሌክሽን ነው ከፍ ከፍ ጫወታ
كف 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 በቃ ይሄ ምክሩ ለምከኔ ጋር ነው እና ክለብም ሄጂ ምናምን ሳይ በቃ ካሴቶች ምናን አላየሉኛል አንዳንዴ እሺ ወይኔ አጎቴ አጎቴ አረ ምንም ሰው ያየኝ አይደለም ሴቶችም ማን ነው ወንዶች ናቸው አይ ሴቶች ናቸው በቃ ነገርኩ አይደል እንደ ተቆራለ ነገር ልበስ ብያለሁ አቆሪ ለበስኩት እኮ ተቆር ነው ሲል ኦኬ ክለብ ኮንክማ ያው ብላክ አወርድ በቃ ብላክ ነው በደም እንድትታይ እና አረግ ብላክ ነው አለኝና ብላክ ለብሰ ሳይሆን ብላክ ቀምሰ ያሳያቸው ለማለት ያለውና አንዳንዴ አስቸጋሪ ነገርኛ ጎታችን አው ባለፈውለት ባለቤቱ እንደውም ምን ሜርሲ ሳፈር ሄዶ ያገባት ሚስት ስትረስ በጣም አጠቃት ወይኔ እና ሆኪን ቤት ሄደች ተመረመረች ውጤት ተረጋራት መጣች ፍቅርዬ ምን አለው ቤቢ ሰሞኑን ልታጣኝ ነው አይ ዶንት ኖ አላቅም ብቻ ዶክተር ያለው በጣም ስትረስ አለብሽ ብሎኛል መጀመሪያ ሲዘርላንድ ሄደሽ ተዝናኚ እዛ ቢሽ ዳር ላይ ምናምን በደም ፈታበይ ከዛ በኋላ ደግሞ ወደ ዩሮፓ አካባቢ ደግሞ አሪፍ አሪፍ ቦታዎች አሉ ኪሊማንጃሮን ተራራ ብትወጪ ማሪፍ ነው ተብያለሁ ከዛ ወደ ናይጄሪያ ምናምን ሄደን የሆነ አፍሪካ ባህል ምናምን አጥንተን ብንመጣም ደስ ይለኛል ግን መጀመሪያ ቤቢ የት ነው ምን ሄደው ሌላ ዶክተር ጋር ሌላ ዶክተር ጋር ነው ምን ሄደው እንጂ በፍጹም እንዴ ሌላ ዶክተር ደግሞ ይሄን ሪዛልት ድነርስ ጸበል እንደዳለን ጸበል እንደዳለን እንጂ አልተን ፋቅራይ መቅደም ብለዋልና አዎ አቅማ አይፈቅድም ይሄ ሀቅ ነው እና ቀለን አድማጮቻችን ለእናንተም እንሰጣችሁ ትልቁ ስጦታ ያ ከሰጠን የማንቀበላችሁ ወደ ጊዜያችንን ብቻ ነው ጊዜን ያላሳጣን ይሄንን አዲስ ቀን ጀመረልን ፈጣሪ ክብር ምስጋና ይግባው እስኪ ከቀናችሁ ጋር አትታገሉ በእናታችሁ ይሁን አይታየም ይሁን ከቀናችሁ ጋር ምታገል ሰው እየታየኝ ነው ለዛ ከቀናችሁ ጋር አትታገሉ መለወጥ ማትችሏቸው ነገሮች አንዳንድ አክሴፕት ማድረግ ያስፈልጋል በቃል ይችላል ሌላ የታሰበ ነገር አለ በማለት ማለት ነውና ከቀን በላይ የሆኑ ጉዳዮችን አቀምላለሁ ፈጣሪ መስጠት ነው አይደለ አዎ ድርሻ መታገል አስፈልግም ለማለት ነው አዎ አቅም ያለውን ጉዳይ አቀምላለሁ ፈጣሪ እንሰጠና የወደቀ ሰው አንሳኝ ሲለን ካሜራችን ተበላሽቷል ምንድነው ሰው ወይኒ ሰው ያስፈልግ የሰልፊሽና የሰልፊ ዘመን የሆነ ስለሆነ እውነት ነው በጣም የስልክ አጠቃቀማችንንም ከሰው ጋር ያለንም የማህበራዊ ህይወት መስተጋብር ዞር ብለን እንቃኙ ይገባል ለማለት ያህል ነው አዎ ከሰልፊሽም ከሰልፊም በላይ ፊሽ ራሱ ትኩረት መሰጠሩ ነው እንላለን ዋው አሪፍ ጊዜ ደና ኮኔክሽን በኢቲኤፍኤም 107.8 ላይ በሳምንት ለአራት ቀናት ያለ ስስት ያለ ገደብ እናንተ ጋር አለን ምክንያቱም የደስታችሁ ዋስጠበቃም ጭምር ነን ተጠሪ ስለሆነን ማለት ነው እና ሁሉ ማክሰኞ ምሽት ከሁለት ሰዓት እስከ ሶስት ሰዓት እንገኛለን የሚገርም ኮሜዲ ምሽት አለ በሚሊዮኖች ይደመጣል አርብ በዋዜማው ደግሞ ከምሽት ሁለት ሰዓት እስከ አራት ሰዓት ሰምቶ የማይጠግቧቸው አዝናኝ ቀልዶች ቺኒ ኮሞ ኩማሉ ተደገም በመትባለው አቀናሜ ቀን ደሞ ከ8 ሰዓት እስከ 9 ሰዓት ቀናሜ ነው በሳቀና ሳልፋለን እሁድ በረፍት ቀናችሁ አለንላችሁ የሚያጠግብ ጫታ ከቀኑ 7 ሰዓት እስከ 8 ሰዓት ተኩልና ሳልፋለን ደስታችሁ ለተነጠቃችሁ ለተዘረፋችሁ ወደ ነበረበት እናስመልስበት ነው አስመልሰን ደሞ ውሃልኩን እናስርበትም ቀናችን ነው ለዛ ግድ ነው ዋው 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 አሪፍ ጊዜ ካለዚህ ደካለሽ ድሹ አዘን ይጠፋል ድራሹ ድራሹ ነጥፈው ያ ካለሽ ድርሱ ካለዚህ ደው ደስታው ይመጣል አጎብድዶ እሰይ እሰይ ማረጋ ይቻለ ሰውዮ ልፋ ሰራተኛ ነው ጎረቤት አይችልም እኛ ቤት ቡና እየጠጣ ቆየና ባሉ እንግዲህ ሰላም አለ እኔም ወደ ስራ ልሄድ ስል ዘርዬ እሱ ስራ እስኪደርስ ስልኬን ሳካልኝ ስራ ሳይደርስ በፍጻካኛ ብዙ አርማጮች የተለያየ አካባቢ እየጠቀሱ መብራት ጠፍቶብናል አዎ መብራት ጠፍቶብናል ለሚሉ አለ ዋናው እኛ እንጥፋ እንጂ እንገናኝ እንጠራለን እንጂ እንላለን ዋው አርማጮች አሪፍ ጊዜ በድጋሚ ደና ኮኔክሽን ነው ከእናንተ ጋር እስከ
ከቀኑ 7 ሰዓት 8 ሰዓት ተኩል አይደለ? እና ሳልፋለን ደስታችሁ ነው ምን ፈልገው ደናው ነው ደና አርገው ዝራ ሰርተው ደና ሰምተው ደና አርገው ሰላም ያገናኘን ነው ምን ነው አይደለ? እነት ነው እነት ነው ደና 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 ሆነን እንመኛለን ለእናንተ አርማጮቻችን 63:1 ላይ አሁንም እየገባችሁ ነው የፍቅር ደብዳቤ ዘድ ይደስ ይላል። አዎ አንድ አንድ መብራት ለዚህ ጋር ተላካስተያየት ነው መብራት ለከፍል ሄጂ ትላንት ሚለው ነው ያንበብሽ ነው መብራት ጠፍቶ ኔትወርክ እየጠበቅኩ ነው የምትላስተያየት ደርሳናለች። እዛው መብራት ኃይል ውስጥ መብራትም እንደሚጠፋ በዛው ነገርችን ነው ማለት ነው። እዛው አዎ እዛው ተማለ ነው። አንድ ጊዜ ሄላው ጣፋ ኮስቲ አራንቺም ጣፋሽ ይሉ እንዴት ነሽ ሰላም ነው ሰሞኑ በርቶልሻል ማለት እኮ አይደለ ወይኔ ይገርማል እኮ አንቺም ጣፋሽ ትባላለሽ። ዳ ዊኬንድ ካንት ፊል ማይ ፌስ ሚለው ቆንጆ ዜማ ተዘጋጅቷል አቤል ተስፋዬ ነው the weekend and ngabzalen arif gize enemalasalen armachot can feel my face the weekend abel tesfena damtan temalsenal armachotachin dena connection ok nya gar betam qondo gize yasalfachino satachin litenaqek tikit deqawoch iqarallo skaza gen yale chawta anesenabet anesenabetum der yeah ይጣጡ ይሻለሙ ተበለናል ሰው ዮ ማኪና ደረሰውና ቢራ ጠጥቶ ከፍቶይ ነበር ይላል በጀት አስተካክለ ሲጀምራል ከፍቶይ ነበር የዛን ቀን እንደው ተጨነቄ ነው። አዎ እና ጋዜጠኛ ይጠይቃል ጋዜጠኛ ደሞ ጎልጓይ ነው መረጃ ይጎለጉላል። እሺ ለምን ያል ግዜ እገሌ ቢራን ጠጣ ይሏል እድሜ ልክን ባለው ባጥጣነ ጀመርኩት በመጨረሻም እንግዲህ ያው የመኪና ባለድሎና አለና መኪናዋን ይዘህ ስትንፈላሰስ ምን ይስማሃል ሲባል ጉበተ ላይ ተቀመጥኩ መስለኝ ጉበተ ለግሸት ታገኘታል። አስብዩ ወደ 50 አመት አንድ ቢራን ጠጥተሽ አይደለም መኪና ፕሌን ብትሸለሚ እንዝሻል አይገርም አለዛ አርማጨቻችን ወኔ እን አመት ሙሉ ጫጓራ ይላጠው ቢራችን መኪና ይዞ ከች ብሏል። ዋው ዋው አመት ሙሉ ተላለ ጥምጣው አንዴ የሹፌሩ መኪና እየነዳ ገጠም ነው ሲል ስነወጥራኩን ነው ካፒታል ነሱ ነውና አንዳንድ ጊዜ ያው ማስተዋቀ አመት የጠጡ ሰዎች ናቸው የመጠጥን ትርጉም የሚያቁትና ምን ያህል አተረፉ ምን ያህል ተጎዱ የሚሉትን ለነሱን ተወውና በጣም አሳሳቢ በነገራችን ላይ ማስተዋቂያ ስትል አሳ ያለን አንድ ማስተዋቂያ የሚሰራ ጓደኛችን አለና የሶፋ ማስተዋቂያ ነው ሶፋው ከዛ እሱ ያንኮራፋ ነው ኮር ምናምን ያደርጋልና ሚስቱ ትመጣና እስካሁን ተኝተሃል ምንድን ነው ምናምን ስትል የእንትና ፈርኒቸር ሶፋ ነዋ ምናምን ይላልና ያው በትክክለኛው መንገድ ስላልገለጹትም ጭምር ነው የተለያየ አገላለጽ አለ። ምንድን ነው ማንኮራፋት ምቾት የማጣት ምልክት ነው ይባላል በጤና እይታ ሲታየና ትራስ ማስተካከል ትራስ ማስተካከል መግዛት አለ ለርሻ ማስተዋቂያ ሰት ይላል የፈርኒቸር ምርቱን ቤት ልጅ ያገኘውትና እሺ እንዴት ነው ግን በቃ እየተጀበጨበ ነው ከማስተዋቂያው በኋላ ምናም ስለው ወይኔ ድርሹ እግዚአብሔር ይስጣችሁ አለ ምና ስለው ከዛ ሶፋ ማስተዋቂያው በኋላ ቀብድ የሰጡ ሰዎች ይወጣሉ ጤናችንን እንፈልጋለን ብሎ እና የማስተዋቂያ ጉዳዮችን ስታነሺ ሰውየው በጣም ታዋቂ ማስተዋቂያ ባለሙያ ነው እና ሪል ስቴት አስተዋቀ ይባላል እና መጀመሪያ አንድ ስጡኝ መጀመሪያ ኖሬበት አይቼ አካባቢውን ሰላም መሆኑን ሁኔታውን ቤቱ ምቾቱን ሁሉ ነገር አይቼ ነው ማስተዋወቁ አጣጥሜ ነው ምናምን ነገር ብሎ ይመለሳቸዋል። በሁለተኛም ጊዜ እንደዚሁ የሌላ ድርጅት ማስተዋቂያ ይመጡና እንደዚሁ እንትን ሳልሞክር አንድ ነገር ሳልሞክር ሳላየው ሳላቀው አላስተዋውቅም ማለት ይመለሳቸዋል። እና ሚስትየው የሚቀረው ብር በጣም ያሳሰባት ነው። አዎ ከቀን ቀን ብዙ ብር እያጣ ነው የሰውዬ። አንድ ቀን ማለዳ ተነሳችና ስማ አንድ ጥያቄ ልጠይቅ ኮንዶ ማስተዋውቅ ብትባል ልትሆን ነው ባል ደግሞ የሚዲያ ሰው አዳ ካንቺ ጋር ሞክረዋል ለዛ
ለማንኛውም እንዴ የሚባል ነገር አለ አሁን ክትፏችን በነገራችን ላይ በጣም ከንጹህ ቅቤ ነው መሰራው እንዴ ምናም የሚሉ ካሉና እንቅመሰው ምናም ትላታለ ምክንያቱም የበላ እንጀት አይደብቅም የሚባል ነገር አለ በደንብ ለመስራት ማለት ነው ለዛ አርማጮቻችን እንግዲህ የለተ ሁዱ ፕሮግራማችን ይሄን ይመስል ነበር ማክሰኞ ነው አመነገናኘው ለተ ማክሰኞ እንግዲህ ሽርብትን ያለን በአዲስ አበባ ጎዳናዎች ላይ ሄድ ማለስ ዘነል እርሱ ቆንጂ ዘዶ ሸበላ ሚሎተኔ አዲስ አበባ ቆነጃጅ ለጋባ ሁሉ በደጎን በመቶ እናንተና አድማጆቻችንን አስቀድመን ከቺከቻ ሳንደምንል ካሁን ቃል እንደዋለን እናበላለን ከተፈለገ አድማጮቻችን ማክሰኞ ምሽት 2 ሰዓት ላይ እንገናኝ ኮሜዲያ ዘዶንም ድርሹ ዳና ቴክኒኩን ደግሞ ዳንዬ ያቀላጠፈው እስከ 8 ሰዓት ተኩል ከናንተ ጋር ቆንጆ ቆይታ አሳልፈናል ያማረ የደመቀ ውድ እንዲሆን እንመኛለን ነገ ስራ ቀን ነው ፈታ ፈታ እንበል ከዛ ደግሞ ወደ ድሎቻችን ሬዲ ዛሬም ታኮ ነው አዎ ዘንድዬ እሺ ማኪና ወደረስ ካስ ባይ ባይ It's a good one.